በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦቼ እንደምን ከረማችሁ? እንደምን ዋላችሁ? ዛሬ የተለየ ገጠመኝ ይዤ ነው የመጣሁት። አሁን የምገኘው ጅማ ከተማ ላይ ነው ያለሁት እና ጅማ ከተማ አንድ ወንድሜን አግኝቻለሁ። ሙሉ ስሙን፣ አገልግሎቱን፣ የህይወት ታሪኩን በበገና ህይወት ውስጥ የገጠመው የተለየ ታሪክ ስላለ ያንን ላካፍላችሁ በሚል ነው ዛሬ ወደ ጅማ ሄጄ ይህን ነገር ለመቅረጽ እና ለማዘጋጀት። እንዲሁም ታሪኩ የተለየ ስለሆነ ትጠቀሙበታላችሁ፣ እንጠቀምበታለን ብዬ ስላሰብኩኝ ይህንን ፕሮግራም ይህንን ዝግጅት አዘጋጅቻለሁ ማለት ነው። ስለዚህ ወንድማችን ሙሉ ስሙን፣ አገልግሎት የት እንደሆነ፣ በገና እንዴት ጀመር፣ መቼ ጀመር የሚለውን ቅድሚያ ልጠይቅ መሰለኝ። ስለ በገና ጠለጭ ያለ ፍቅሩ አለ። በገና ግን ለመግለጽ ሁሉ በጣም ትንሽ ለመታዘዝ ነው እንጂ የበለጠ ለማብራራት እሱ አሁን የማውቃት ትንሿን ለመታዘዝ ያክል መሰክራለሁ። በእኔ ላይም የተደረገ ነገሮች አሉ ደስ ደስ የሚሉ ለሰው ማስተማር ነገር ስለተባለ ለመተዳደር ማለት ነው። እንግዲህ ጅማ ላይ በገና ትምህርት ቤቶች አሉበት እንዲሆኑ ብዙ ተደራሽነት ባይኖረ አሉ። እዛ ውስጥ እንግዲህ ጅማ ማዕከል ማህበረ ቅዱሳን አለ። እዛ ላይ ነው የዛሬ 4 ዓመት በፊት እንዳጋጣሚ ያን ካየ በኋላ ግን በገና ለእኔ እርብሽብሽ ያለ ስሜት ማገናዘብ የማልችለው ሰፋ ያለ ጥልቅ ያለ ስሜት ነው ይዞብኝ በሰዓት ማቀ እንዴት ይባል በገናም በድምፅ የማውቀው ለመንካትም አስፈልጎ ነበረ። ይህ ነው በሰዓቱ የነበረብኝ ስሜት። በሰዓቱ ደርድር ሲባል ፈራዋ እንደሆነ እና እንደ አጋጣሚ የነበረችው መምህርት ወቅታዊ አንድ መዝሙር እንዲዘመርልኝ ጠየኳት። ሲዘመርልኝ ውስጥ ያለው አካል ውስጥ የነበረው አካል መቆጣጠራቸው የዛን ተናነቀ ማለት ነው። እኔ በጅማ ሆስፒታል ውስጥ የሳይካትሪ ሕክምና ተከታታይ ነበር በወቅቱ እና ለብዙ ዓመት ከ8 ዓመት በላይ መድኃኒቱን በሳይካትሪ ብዙ አይነት ህመም አለበት ብዬ ያ መድኃኒት እስከ መከታተል እንዲሁም መድኃኒቱን ካቁምከው ታብዳለህ የተባለው ሰው ነኝ። እግዚአብሔር የሚፈውስበት ጥበቡ ቸርነቱ ብዙ ቢሆንም እግዚአብሔር በሚፈውስበት ምክንያት ይሆናል በሚል ሳቤ ወደ በገና መርቶኛል ማለት ነው እና በሰዓቱ ሲዘመርልኝ የእንቅልፍ መድኃኒት እየወሰድኩ ነበር። በገናው ተደርድሮልኝ የቤቴ ከሄድኩ በኋላ እንደ አጋጣሚ እንቅልፍ ይመጣልኛል እና ነካክቸው ነው የሄድኩት። ስለ አካላት ወቅቶቹ ከነገረኝ እጅም ብዙ እንትን አልነበረም። ብቻ ሰላም ያለው እንቅልፍ ተኛሁ። በሰዓቱ እንዲህ ይሄ ነገር በሰዓቱ የ10ኛ ጊዜም አልነበረኝም። የተራራ ፍንጭ ነበረ።
ቤተሰብ እየተደበቁ ነው የሚሄደው። እንደዛ ደረጃ ትንሽ ገፎ ማለት ነው። ከዛ በገና ከጀመርኩ በኋላ መድኃኒቱን ስወስደው በፊት እንደሚያደርገኝ አይደለም የሚያደርገው። እንቅልፍ የሚያስተኛ ከሆነ ሳያስተኛኝ መድኃኒቱ ቁጭ አፈጥቶ ያስቀረኛል ማለት ነው። ተቃራኒ ባህሪ ማሳየት ጀመረ። እስከ ገዳም እስከ ዘብር ድረስ ጸበል ተከታትያለሁ። እንግዲህ ቤተ መቅደስ ገብተን በመቀደስ ደረጃ እንኳን 8 ዓመት አልፎናል። ከዛ በኋላ ውስጤ በቃ ነገሮችን የመፈለግ የማጣራት ደረጃ ራሴ መመራመር ራሴ ፈልጎ ማወቅ ደረጃ ውስጥ ገባው። በሰዓቱ መምህርት ሩታዊት በገናው ስንት ነው የሚል ሳቢ ነበር የጠየኩት። በሰዓቱ እንኳን በገና ተከፍሎ ለመማር ለታክሲ እንኳን የለኝ ነበር እና ያለኝ አማራጭ በገናው እንዲሆን ሲባል በሰዓቱ 3000 ብር ነበር። እኔ ለታክሲ በጣም ሳምባዝበት የሌለው ልጅ ይህንን ማሰብ ከባድ ነበረ። መድኃኒቱን የማግኘት መድኃኒቱን እንደዛ ሁሉ ሺህ ብር የተገዛ መድኃኒት የሚፈሰስበት በገና ለመግዛት ደግሞ አቅም ማነስ እና ብዙ ነገር እንደረድራለን በገና 3000 ማለት ወይም ከዛ በላይ ነው ሲባል እጃችን የሚንቀጠቀጥ ብዙዎች አለ። ጠቀሜታውን ብንረዳው ደግሞ እጥፍ እጥፉ ምን ነው አነሰው ባለ። ስለዚህ ካለው ነባራዊ ሁኔታ በዛ በልኩ ሆነ በገናውን እንደመስራት ጀመር። በራሴ የትም አላየውም ሲሰራ መንቀሳቀስ ጀመር። ለራሴ በገና መስራት ጀመር። ያችን የሰራዋትን በገና ለሊት ለሊትም በዘጠኝ ሰዓት ላይም ቀን ቀን ላይም መደርደር ጀመር ባለችኝ አጋጣሚ። ይቅርታ ግን እዚህ ጋር ላቋርጥ። ከይቅርታ ጋር ምንድን ነው እስቲ የነበረውን ነገር ማወቅ ፈለግኩ። ምክንያቱም ያው አሞኝ የአይምሮ ህመም የነበረብኝ ብለኛል እና መድኃኒቱን ትወስድ ነበረ። ያንን መድኃኒት ትወስድ ነበረ ወዲያው ነው ያቆምከው ወይስ ቆይተህ በገናውን ከጀመርክ ከምን ያህል ጊዜ በኋላ ነው አቁመህስ እንትን ያልከው? እንደገናስ ደግሞ ቤተሰብም አለ። ያው መቼም ቤተሰብ ይጨነቃል። ያው መድኃኒት እየወሰድክ የነበረክ ልጅ መድኃኒቱን አልውጥም ብለህ የዳንኩት በበገና ነው ወይም ደግሞ በገና ፈውሶኛል አድኖኛል ስትል ምን አይነት ነገር ነው የተፈጠረው? ቤተሰቦች ዘንድ እንደገናስ ቶሎ ነው እንደጀመርክ ያቆምከው መድኃኒቱን ወይስ ያለውን ነገር እስቲ አስረዳ። አመሰግናለሁ። በገና ለራሴ የሚሆን በገና መጀመሪያ ነው እንዳመቻች ያደረኩት። ማዕከል አለ በነገራችን ላይ መምህር፣ ሁሉም በገና ደርዳሪ የራሱ በገና ቢኖር እያስባለሁ እና እኔ ለራሴ በገና ብዙ በጥረት ተሰራ። ከዛ ከተሰራ በኋላ ነው ያለው ሁኔታ እኔ ላይ የተረባበሸ ስሜት አላጠም ነበረ የሚሰማኝ ስሜት ብቻ ለእኔ የሚሰማኝ እንቅልፍ አይወስደኝ፣ ያስጨንቀኛል። ብተኛም ቅዠት የተላበሰው ተቀድሳለሁ፣ ጸበል ጠመቃለሁ። ምክንያት አለው እግዚአብሔር የሚፈውስበት ያልኩት መንገድ ሰፊ ነው። ከምንም የበለጠ ለሰው መድኃኒት ስጋው ደግሞ ነገር ግን እግዚአብሔር የሚፈውስበት መንገድ ሰፋ ያለ ስለሆነ ነው። በገና ከጀመርኩ በኋላ የተደበላለቀ ስሜት ነው የተሰማኝ ነበር። በገና ግራ እጄ ነውና በቀኝ እጄ ነው የምጽፈው። ቀኝ እጄ ይንቀጠቀጣል እንዲያረጋል ልክ እንትን እንዳለበት ማለት ነው። ግራ እጄ ደግሞ አይንቀጠቀጥም ብዬ ራሴን መጠየቅ ጀመርኩ ነው እና ምንድን ነው የሚል ነገር ራሴ ላይ መጠየቅ ጀመርኩ። ስሰማው መዝሙሩ ላይ አይደለም ፕራክቲስ ማድረግ፣ ድምፁ እኔን የሆነ ነገር ያደርገኛል። በቃ እጄም የሆነ ጤነኛ ምን ሆኖ ነው እጄም አይንቀጠቀጠው አልኩኝ እና እንትን ማለት ጀመርኩ እና እንደ አጋጣሚ ቤት ፈተና ስለነበረ አክስቴ ናት በነገራችን ላይ የምኖረው፣ በጣም ጥሩ አክስት አለች። እንደ አጋጣሚ ትከታተለኛለች ያለው ሁኔታ እንዴት ነው የሚለው ነገር መረጃ ያመጣትም እና የት ነው የምትውለው የት ነው የምትሄደው ከትምህርት መልስ ሳል የማታ እየተማርኩ ነው የሚሄደው ግን በገና ቤት ነው
ሄጄ ተሳሽቻ እንዲህ ተሻሸውና አመጣው ከዛን እቤት የሚሰማ ስሜት ድብልቅልቅ ያለ ስሜት ነው። ከዛን ቤት ውስጥ እንዲፈቀድልኝ ሲከታተለኝ ለነበረ ሐኪም አስተዋወቀ። በገና እንዲስሰማ የሚሰማኝ ስሜት ከባድ ነው፣ አልቻልኩም። በገና ሲደረድር እንዲሰማኝ የሚለው ነገር ሲሆን ቤተሰብን አምጣና እናማክራለን ተባለ። ቤተሰቦችን ሕክምና ቦታ ይዤ ሄድኩ ማለት ነው። አክስቴን ይዤ ሄድኩኝ። እቤት ስነገር የት ያውቃል ስለ በገና? በገና የት ያውቅና ነው ያለው? እንዱ በስማ ሰው ስላለ ብቻ መሯሯጥ ነው፣ ይዋከባል። እና እኔ ትምህርቱ ላይ ነው ያየውን የወደደው ሁሉ ምን ያምን ያለ እና አስቸጋሪ ሆንኩኝ በባህሪም በቃ እዛም ነው። እዛም በኋላ እኔ ዶክተር እኔ ባህሪውን ላረዳው እችላለሁ፣ የሆነ ነገር ከታየ በኋላ ነው ነገሮችን እየለመርክ የምትመጣው እና እኔ አይቼዋለሁ፣ እስከ ዛሬ አላውቀውም። አሁን ግን የበለጠ ማወቅ አለብኝ፣ እንዲፈቀድ ይደረግልኛል። እና እግዚአብሔር ይስጣት እሷም እኔ ከትምህርቱ ጋር የማይነካ አካል ከሆነ ትልቅ ደረጃ እንዲደርስ ነው የሚፈልገው፣ እንዱ ባቸው እንዲቀጭልኝ አልፈልግም ማለት እሺ ፈቃዱለት ምናምን አለ። ብዙም አልተዋጠላት። ከዛም መደርደር ጀመርኩ፣ ይሄድ ጀመርኩ። ከዛን ትምህርት ቤትም ያለው ነባራዊ ሁኔታ አንዲ እንዲህ የማለት ባህሪ ያለው በገና ልጅ ስደረድርና ካልደረድር የነበረው ባህል ይቀያየራል። ከዛን ምንድን ነው ያደረኩት? መድኃኒቱን አንድ ቀን እየወሰድኩ አንድ ቀን እየወንት ማለት ነው ጀመረ። አንድ ቀን መድኃኒቱ ወስጄ ስውጥ ለውጡ የተለያየ ባህሪ ነው ያለው። ከዛን እያልኩ እየተደበኩ መድኃኒቱን ማስቀር ጀመርኩ። በገና ሳልጀምር በፊት መድኃኒቱን ለማቆም ሞካክሬ ያለ የሚሰማኝ ስሜት አለ። ስለዚህ በገና ከነካው በኋላ ግን ያለው ለውጥ እያየሁት ራሴ መናበብ ጀመርኩ። ከዛን መድኃኒት በቃ ይሄ ምንም አያደርግልኝም፣ እምነት ነው አይደል? በቃ እምነት ነው አምኛ ነው አልኩኝ። እና ስቅስቅ ብዬ ኪዳነ ምሕረት አለቀስኩ። ኪዳነ ምሕረት አመረው ነው ጅማ ልጅ ቅድስት ኪዳነ ምሕረት ሄድኩኝና ነገርኩኝ። ኪዳነ ምሕረት ወይ ያለ በቃ አንቺ ይድናል ብለሽ የምታስቢ ከሆነ ይድናል፣ እድናለሁ፣ አምኛ ነው ሳልድን ማለት ነው ድኛለሁ ብዬ መሰከርኩ። በቃ እዛ ፊት ለፊት አወራ መጣሁ። ያለኝም በገና በሲባጎም በጅማት ምናምን ነበረ። አውታሩንም የማግኘት እድሉ አጥሞ ነበረ። መደርደር ሲጀምር ሰላም አገ አሁን ኦልሬዲ መድኃኒት ከአቅም ወደ 3 ዓመት እስቲ ፈተናም ኢንተራንስ እንዲሁ ያለፈጥ ያለ መድኃኒት ከታችን ተናርኩ። በፊት እንቅልፍ ማጣት የነበረብኝ ሰላም ሆንኩ። ቢቸግረኝ ለዶክተሮች፣ ለሚጨናነቁ ሰዎች፣ ለሐኪም ነበር እንዲህ እያለ እንዲህ ስለ ለእኔም ስራ ምንም ጭንቅ በገናውን ሰራውለት እና ለሐኪሙ ለዶክተር ወሰድ ሲሰማው እውነትም አለ እና እሱም ራሱ ለካ የዚህ ኬዝ ተጠቂ ነው የዚህ ኬዝ ማለት ነው። እና እንትን አለ በቃ አቁነጠነጠው ባህሪ የተለያየ መንፈስ ያለበሰው ይታወቃል። በቃ እንዲህ ይለዋል እስዬ እናድርገው ምናምን ማለት እኔም ከትምህርት ጋር ማሯሯጥ ጀመርኩ። መቁነጥነት ጀመረ ማለት ነው። እና ሁለት አይነት በገና ይዤ ሄድኩኝ ማለት ነው። እና ይሄን ይሻላል ከዛን ይሻላል መረጥኩ ማለት ነው። እንዲያርግ አልኩት። ጀመረው አልተዘለቀበትም። በገና ስትወው ይተውሃል፣ ስትይዘው ይተውሃል። እኔ አቋርጫት አላውቅም። ፕራክቲስ ማረኩ ማለት ነው። አሁን ያ የሚያስጨንቀኝ አካል የለም። ያ የሚያሳስበኝ እንቅልፍ አልወሽድም፣ መጨነቅ፣ ማልቀስ በገነው ስሜቱ ቆርቁሮኝ ያለቅሳል እንጂ በሌላ ነገር አልጨነቅም። ከሰው ጋር የመነጫነጭ ባህሪ የነበረኝን ባህሪ ቀነሰ፣ ትዕግስት ሰጠኝ። ከዚህ በላይ ምን ልበለው በሚል ሳቤ ትኩረት ሰጠሁት፣ ቦታ ሰጠሁት። እና የመጀመሪያ በገና የሚወዳትን በገና ሰው ካልወሰድኳታል ያችን በገና ነው አልኩኝ። ኧረ አያምርም ነው። አይ እኛ ወደናታል አለ። እየወደድኳት ያችን በገና አሸኩኝ። ያችን በገና አሸኩኝና ሌላ በገኖች ለመስራት ለመንቀሳቀስ ጀመሩ። እየተንቀሳቀስኩ እዚህ ደርሻለሁ። አሁን በገና መደርደሩን ብቻ አይደለም ያለኝን ለሰዎች አስተዋጽኦ አላደርግም በሚል በሳይካትሪክ ኬዝ ያለባቸው ሰዎች በገናዎችን እኔ ድኛለሁ፣ መድኃኒት መግዣ የለኝም፣ ምንም የለኝም ማለት ይቻላል መንቀሳቀስ ጀመሩ። ያለኝን ነገር በገና
እንዴ ይሄን የሚያክል በገና ለምን አል ምድ ምድናችሁ ሆነ ምድ ምድታል ማለት ያን ምድር መከጀመት ጥሩ ነው። በጣም ደስ የሚል ነገር ነው ወንድሜ። በጣም ደስ የሚል ታሪክ ነው የሰማነው ቤተሰቦቻችን። እንዳያችሁት ነው ታሪኩ ከሳይካትሪ ወይም ደግሞ ከአይምሮ ጭንቀት ህመም ወደ በገና ደርዳሪና ወደ በገና ሰሪነት ወንድማችን ዲያቆን ኢዮብ መጥቷል ማለት ነው። እስቲ ደግሞ ቀጣዩን ደግሞ እንደዚሁ ይያልን በቀጣዩ ክፍል ደግሞ ወንድማችን ከዲያቆን ኢዮብ ጋር እንጨዋወታለን። መልካም ቆይታ። ትንሽ ቆይተን ደግሞ በሚቀጥለው ክፍል እንገናኛለን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።